እኔን አላማውን አክሽፎ ጥይቱን አደምብሾ እንደ ተምራት አይኔ እንዳባተ ከሾ ከርቸሌ ደርግሞ አጋዚ ጋር አጋጨው ተተረጣሽ ጋር ያላትሙ ፈረንጅ የሚያሞኝ ህዝብ የሚሸወድበት መላሱም ይታሰር ጥርሱም ይርገፍ ሀገር ይረፍ ሰላም ይስፈፍ ሶማሌ ማይስጋር የትክት በል የትክት በር ዘጋ አሜን በል አሜን በል ከመርካቶ እንደነቀለን ከአዳራሽ እንዳባረረ ንግዱ ሁሉ ተቆጣጥሮ እንዳደረገን ዜሮ ወያኔ ዜሮ ይሁን አሜን በል አሜን በል ከዜሮም በታች ይሁን ሀገር እንዳሳጣን ሰርቶ መጥም ሰርቶ መኖር እንደነቻል ወያኔን ብን ያርገው የጫፍ ገረባ ያርገው ፈረንጃ ባሻ አይወደደው ወያኔ ተጠጋ ወገኑን በብር ሸጠ በሹመት ተሸጎጠ ወዱን ብቻ ወደደ ስብእናውን ያዋረደ ሞት ሽረቱ አብሮ ይሁን የጂሃድ ቦምበኛ ያደፈጠ ነፍጠኛ የተቆጣ ነውጠኛ የቆረጠ አርበኛ ተባብሮ ይፍጁልን አሜን በል አሜን በል ሶማሌ ምድር ገብቶ በደሃ ደም ዋጅቶ ሰላምን በቦምብ ከሚመታ ወያነ ከሚሉት ወስላታ መለስ ከሚሉት ዱታ ይሰውረን አሜን በል አሜን በል አስፈራርቱ ከሚማታ ከወዳጅ ወስላታ ከድብርታ ማስተማሪ ከማይከፍ ተበዳሪ ከጂሃድ አዋጅ ከባለጌ ወዳጅ ከወያኔ ቀባጣሪ ከገርል ፍሬንድ ደባሪ ሩም ከሚያደናግር ችግር ከሚቸረችር ከፓትሪያርክ ፖለቲከኛ ከፈሪ ጋዜጠኛ ከዱሽ ኮማንዲ ከቡካታም ታጋይ ከቱጃር አታላይ ከወያኔ ቅጥረኛ ከተለጣፊ መጋኛ ከሆዳም ባንዳ ከተጠራቀ ከመዳ አሜን ከውሽማ ዱለኛ አሜን ከሴት ጠበኛ አሜን ከንጅትን ምጣላ አሜን ከወያኔ ዱላ አሜን ከአጋዚ ፋሽስት አሜን ከመሆርስ አሜን ከተቃዋሚ አውደልዳይ አሜን ከታጋይ ሸቃይ አሜን ከአሸማቂ ቦርባሪ አሜን ከታጋይ ወኔ ሰባሪ አሜን ሰውራችሁ ይሰውረን አሜን ቤታችን ማጥራችንን ይጠብቅልን አሜን ወልዳችሁ ሳሙ አሜን ዘርታችሁ ቃሙ አሜን ከንጅትን ስሙ አሜን እርስ በርስ ተስማሙ አሜን ሐሜት አትስሙ አሜን ሀገር ወደዱ አሜን በሐቅ ፍረዱ አሜን ሁሌ አትሸወዱ አሜን ችግር ተጋፈጡ አሜን ተስፋ ትቁረጡ አሜን ወያኔን አይኑን ጨለማ አሜን ጉሩን ቀደማ አሜን ወገቡን እንክት ልቡን ንስት ያደርግልን ተለጣፊን በመላ ወባን ዘፍዝፋቸው በላው ሲሉ ያፈፋቸው በሙስና ይፍጃቸው እርስ በርስ ያጋጫቸው ከላይ ቡዳ ከሥራ ጋንን ትፍጫቸው ጂሃድ ምንጫ ያውን ጊዜ ተገባው አለም ይፋ ማበዛጊ ገባው አለም ይፋ አለም በጀነም ሽካ ይበል ነው ከርን በልብደ እዚህ ገየ ከሬው ይፍጃኛ ከሬው